ስሜ ክንፈ ገብረኪዳን እባላለሁ። እድሜ 14 ነው። የሚማረው ትምህርት ቤት መስዋዕት ቤት ትምህርት ቤት ይባላል። ሀጎስ ኃይል 9ኛ ክፍል የሚማር ነው። ባሌ ተሸናፊ ትምህርት ቤት 60 ክፍል ነው። መጀመሪያ መቆጠብ የጀመርኩት ማለት ነው ታላቅ ወንድሜ ነበርና እሱ ሁሌ ነው የምቆጥበው። እኔ አልቆጥብም ነበርኩ። ከዛ አደቀስኩ ለምን አልቆጥብም ብዬ። ከዛ እንባህ ያጎበኩ ገባሁ ማለት ነው። በ1995 ዓመተ ምህረት በታህሳስ ወር ነው የተመሰረተው። ወደ 750 ሴቶች አሉ፣ ወንድ ደግሞ 660 ወንድ አለ። ወጣቶች እስከ 286 ወንዶች አሉ፣ ህጻናት ደግሞ 186 ልጆች አሉ። ሁለት ሺህ ሁለት ነው የገባሁት። መጀመሪያ 20 ብር ነው የጀመርኩት። ከዛ 25 50 ከዛ 100 ብር ነው ያረኩት። አሁን 4000 ብር ምናምን አለኝ። እንባያ ሲገባ በ45 ብር ነው ጀመርኩ ማለት ነው። እስካሁን ድረስ ግን በ45 ሲቆጥብ 630 ብር ደረስኩ ማለት ነው። ማለት በ98 ነው የተወለደችው። ከዛ በሁለት ወር ከሞላች ነው የተጀመረ ማለት ነው ቁጠባው። በ90 ብር ነው መጀመሪያ የመቆጠብ የጀመርኩላት። አሁን ግን እስከ 5500 ቆጥባለች ማለት ነው። መጀመሪያ እኔንም ቆጥብላት የነበረ ምክንያቱ እሷ ልጅ ስለነበረች ማለት ነው። ኋላ ግን ለማስቲካ ሰው ለብስኩት ምናምን ሲሰጣት ድርጅ ገዝቼ እዛ ወር ላይ ታስቀምጠዋለች። ከዛ ወር ካስቀመጠችው ቢሮ መጥታ ከድርጁ አውጥተን ቁልፍ ከኛ ነው የሚቆመጠው ከቢሮ። ከዛ ቁልፍ ሰጥተን በድርጅ ላይ የተቀመጠውን ቢሮ ወደ ቡኩ እናዞራለን ማለት ነው። የጀመርኩት በህፃናት እንትን በህፃናት ቁጠባ ማለት ነው። በ2000 ዓመተ ምህረት በ22.50 ሳንቲም ማለት ነው። አሁን ያለኝ ብር ደግሞ 4000 ማለት ነው። ወላጆች 3 ዶሮ ገዛችልና ከሳቸው የሚጠሩበት እንቁላልና ዶሮ እየሸጥኩ ወደን ባየገዋሉ ማለት ነው። መምራኔ ማለት ነው። በጣም ጎበዝ ስለሆንኩ ጎበዝ ምናምን እያሉ ብር ይሰጡኛል። ሴቪንግ ወይም እየቆጠብኩ ማለት ነው ወደ በሀያ አቀምጠዋለሁ ማለት ነው። ህብረት ስራ ማህበራት አካባቢ ስንመጣ የህፃናት ቁጠባ የተጀመረበት ሁኔታ አለ። የህፃናት ቁጠባ ህፃናት እንግዲህ ቤዚካሊ ህፃናት ሲቆጥቡ ነገ ገንዘብ አፍርተው የሆነ ጥቅም እንዲያገኙ ብቻ ሳይሆን በመሰረታዊነት የቁጠባን ባህል ቁጠባ የሚባለው ነገር ባህል አድርገው እንዲያድጉ ምን ፈልገው ዶክተር ነው ዩኒቨርሲቲ ሴን ማለት ነው። ለአባቴና ለእናቴ እንዳላሻገራቸው እንዳይቸገር ማለት ነው። እንባሃያ መጥቼ ማለት ነው ለላፕቶፕ ይሆን ለመጻፎች ምናምን የሚሆን ገንዘብ ተበድሬ እሄዳለሁ ማለት ነው። ከዛ የተበደርኩትን እከሰዋለሁ ማለት ነው ዶክተር ሲሆን ማለት ነው። የ10ኛ ክፍል ነጥብ ሲሸግር ማለት ነው በእንባሃያ ብር ንግድ መጀመር ነው። 10ኛ ወደ 11ኛ ሲያልፍ ማለት ነው ላፕቶፕ ስላስፈለገኝ ለፋዘሬ ሄጄ ነገርኩት ማለት ነው። ላፕቶፕ ፈልጋለሁ ከዛ ሄጄ እንትን ጠይቄ ማለት ነው መመልከቻ አስገብቼ 15000 ብር አውጥቼ ከዛ ላፕቶፕ ገዝቼ አሁን በጥሩ ሁኔታ እየተማርኩኝ ያለው። እኔ መሆን የምፈልገው ዶክተር ነው። ከዛ እሱ ካልተሳካ ደግሞ እንትን ከዚህ ማህበር ብር ተበድሬ ልነግድ ማለት ነው። ይሄ በትንንሽ ልጆች የሚካሄደው ቁጠባ በሁለት ነው እያየሁት ያለ። በአንድ በኩል ከካሪክለም ጋር በትምህርት ቤት ላይ የሚያገኙት፣ በሌላ በኩል ፋይናንስ ተቋሞቹ የሚሰጡት። ፋይናንስ ተቋም እንግዲህ ማይክሮ ፋይናንስም አለ አሁን እየሰሩ ነው ያሉት በዚህ ደረጃ በህፃናት ቁጠባ ላይ። የቁጠባና ብድር የህብረት ስራ ማህበራት ደግሞ በስፋት እየሰሩ ነው ያሉት። ስለዚህ አሁን ለውጥ የምታይበት ነው። ከዚህ ጋር አብሮ ሌሎችም ትምህርቶች ትሄዳለህ። ቅድም ያልነው ይቺ አንዷ ብቻ አይደለችም፣ ሌሎች ነገሮች አሉ።
እና እኔ ተስፋ ያለው ነገር ነው ማለት እድሜው ከፍ ያለው በሶስተኛው በአራተኛው ጄኔሬሽን ላይ ያለው ትውልድ ስለቁጠባ ከመትነግረውና የቁጠባን ባህል ደግሞ አስፈላጊነት ተገንዝቦ ያድገው ህብረተሰብ ነገ ቁጠባ ላይ የሚኖረው አስተዋጽኦ በጣም እጅግ የጎላ ነው የሚሆነውና ተቀላላይ ነው ቁጠባ 130 ሺህ አለ የመደበኛ ቁጠባ ደግሞ 1.4 ሚሊዮን አለ ተቀላላ አሁን የማህበራ የሚታንቀሳቀሰው ካፒታል 4.8 ሚሊዮን አለ አንዳንድ ቦታዎች ላይ እንግዲህ ብድር ተበድሮ ለተስካር ብድር ተበድሮ ለሰርክ ብድር ተበድሮ ላልተፈለገ በጣም አላስፈላጊ ለሆኑ ወጪዎች የሚውልባቸው ሁኔታዎች የነበሩበት አዝማሚያ ነበር ሶ እነዚህ ነገሮች ለማስቀረት በጀመረ ካባላቱ ጋር ውይይት ተካሄደው በዚህ ቀበሌ ደግሞ ለየት ያለ አሰራር ነው የተከሰተው የዚህ ቀበሌ ልዩነት ደግሞ ከድሮ ጀምሮ የመጣ ባህል ነበር ክርስትና ማዕጠንት ተስካር ያ አሁን አይሰራም እዚህ ቀርቷል ለምን እንቆጣዋለን ይያልና ከቁጣው ማህበራችን ተበድረን መልሰ ሐላቀር ወደ ሆነ ባህል የምንገባ ከሆነ መቆጣዋችን መቅረት አለበት ወይስ የምለው ጥያቄ ቀርቦ አጠቃላይ አባል ተሰብስበ አንድ ሹን አባል የሃይማኖት መሪዎችን መጥቷል በድሮን ይሄ ቢባል አያዋጣንም ነው ያለው አባል ተቀላላው አመነ አንጨበጨበ አያዋጣንም ብለ ወሰነ ምን አደርጋለ ስርት አወጣ ይሄንንም ስርት አወጣ ስርቱ አንድ አባል ማጠንቲ ተስካር የቤተክርስቲያን የሃይማኖት መሪዎች ከመያዙት ውጭ የሃይማኖት መሪዎች ከመያዙት ውጭ እንደደረ ባህል ይሄዳለሁ ብሎ ሰርተ ከተገኘ አምስት ብሎ ግር እንዲቀጣ ነው ተባለ ዋናው ነገር ምንድነው የዚህ ሁሉ መሰረቱ ሰው አምኖ የራሴ ነው ብሎ ስለሚወስደው ይሄ ሁሉ ማንንም ተል ያጠፋዎችንም የራሳቸው ገንዘብ እኮ ነው በቀበላቸው የራሳቸው ብር ነው ቀልድ የለም በዛ ጋር በነገራችን ለአሁን ሌላ ገንዘብ አምጥተህ መስጠትና ይሄኛው የተለያየ ይሄ የራሱ ገንዘብ ነው ከስራ የማይውል ብር ነበር ተሸሽጎ የሚቀመጥ ብር ነበር አሁን ተሸሽጎ የሚቀመጥ ብር የለም ሁሉ ብር ተሰባስባ ወደዚች የቁጣዋና ብድር ተሳማር መጣለች እዚህ እንደገባሽ ከገባሽ ደግሞ ስራ ላይ ውላለች ወደ ብድር ስራ በመላክ ወደ ብድር ስራ ስለሰደድናት ደግሞ ምን ይዛ መጣች ነው ትርፍ ይዛ መጣለች ገበሬው ተጠቅማል በሬ ገዝቶ ማህበራ ደግሞ በወለድ ስለአበደረች በወለድ አማካይነት ተጠቀመ ሆናለች ማለት ነው በወለድ አማካይነት የተገኘው ትርፍ ደግሞ ተመልሶ ገበሬ አባሉ ተጠቀመ ሆነ ትርፍ ይከፋፍላል በዛ አማካይነት አሁን የድሮና ያሁን ሲነጻጸር በጣም ከፍተኛ ሆነ ስፋት ያለው ልጅነት ነው ያለው ሰፊ ጥናት ነው እናካሄደውኛ እኛ አሁን ሰርፕራይዝ የሚያደርጉ ነገሮች ከምንም ተነስቶ ሶስት ጭነት መኪና የገዛ ወፍጮ አውቶቡስ ጉዲ ላይ ገቡ ብዙ ማሳየት ይቻላል በትናንሽ ፔቲ ትሬድ ላይ ሲሰማ ተሰማርተው የነበሩ ለምሳሌ አንዳንድ አካባቢዎች ብናነሳ ያህያ ጋሪ ሲገፉ የነበሩ ያህያ ጋሪን ሲነዱ የነበሩ ሰዎች ዛሬ አይሱዙ መግዛት ይቻሉበት ሚኒባስ መግዛት ይቻሉበት ቪላ ቤት ሰርተው ኑሯቸውን የቀየሩበት ሁኔታዎች ማየት ይቻላል ይሄ እንግዲህ የቁጠባ ያመጣው ለውጥ ነው ስሜ አስረስ በርታ አካባቢው ልሙጭና መቅጩ እዛ ጋር መኖሪያ ቤት አለችን ሳር ቤት ነበር ትንሽ ሳር ቤት በዛን ሰዓት ምንም አልነበረኝም ያው ከአባቴ ጥገኛ ነበርኩ አባቴም ያው ሸምግለዋል ከጅ ወዳፍ ነበር ኑሮ ምኖረው በመጀመሪያ ሰራ ነበርው ያህያ ጋሪ ነው ያህያ ጋሪ ሰሰራ እንጨት ባለበት ገዝቼ እየፈለጥኩኝ ወደ ገበያ ወስድ ነበር እንግዲህ ያው ኃይለኛ ድካም ነው ያለው ኮንትራክት ወይም ክራይት ጭነት ስንሄድ 6 ብር ነበር ምንሰራው የጫነው ጭነት እስከ ከተማው ለመድረስ
ባህያ እስከ 1 ሰዓት ጊዜ ይጨርስብን ነበር። ማገኘው ቀን ሙሉ ተለፍቶ ማለት ነው እስከ 20 ብር 15 ብር ይገኝ ነበር። ከወጪ ቀሪ 10 ብር አለ ነበር በቀን ማገኘው። ከጥሎ ደግሞ የተወሰነ ነገር ለውጥ ሳገኝ የፈረስ ጋሪ ገዛሁ። የፈረስ ጋሪ ገዝቼ ህዝብ ማመላለስ ጀመርኩኝ በጋሪ። እንግዲህ ያው ከመጀመሪያ ከነበረው የተሻለ ነገር ነበር። አሁን የካለንበት ሰፈር እስከ ቡታጅራ ድረስ በ3 ብር ነበር መንጀል። ያው ከአህያ ጋሪ የተወሰነ ነገር ለውጥ ነበር። ያው ፈረሱም ላይ ጋሪው ላይ ቁጭ ብለን ስለምንነዳ ማለት ነው። ያው ሰፈራችን እንደምታዩት ነው ጭቃ ላይ ነበር። ያው በእግራችን ነበር አህያ እንትኑን እየሳብ ምን ሄደው። ፈረሶቹም ላይ እንደገና ሰውንጭና በእግራችን ባለንጋ እንትን ይያልን ፈረሱን እያስፈራራን ነበር አምሳል። ያንን ዘመን ያለፈበት እዚህ ላይኛል። ቁጠባና ብድር ውስጥ የገባሁት በ2000 ዓመተ ምህረት ነው። መጀመሪያ ያው 20 ብር መነሻ ቁጠባ እስከ 20 ብር ነበር። ተበድሮ ደግሞ ምን ላይ ነው ማዋል ያለበት? ምን ላይ ቢያውል ነው ተጠቃሚ ሊሆን የሚችለው? ነገ ብድሩን ሊከፍል የሚችለው? ያን ደግሞ ሊያደርግ የሚችለው በአካባቢው ሊሰራ የሚችለው አዋጭ ሆነ። ግን ብድሩን ስራ ላይ የሚያውልበት ስራ ምንድን ነው? የንግድ ስራ አቅዱ እዛ አቅድ ላይ የኛ የማገዝ የመደገፍ ስራዎች ተሰርተዋል። ለ10000 ገበሬዎች አንድ ዲኤ ያለበት ሀገር ነው አሁን። እንደዚህ አይነት የለም ኬንያም አፍሪካም ሌላም ሀገር። ስለዚህ በዚህን ያህል መንግስት በየቀበሌው የፋርመርስ ኮኦፕሬቲቭ ሴንተር ይሄ ማስተማሪያ ሰርቶ ለመለወጥ የሚያደርገው ጥረት አለ። ከሱ ጋር እየተያያዘ ነው። ቁጠባዬ የ6 ወር ብድር ሶስት እስከ 3000 ብር አለ ደርሶ ነበር። 3000 ብሩ በ3 ተባስቶ 9000 ብር ተበደርኩ። ከዛ በኋላ ያን ደግሞ 6 ወር ብድር ነበር መለስኩ። ከዛ እንደገና ያን ከመለስኩ በኋላ ቁጠባ ያን እንደገና አሳደገ። 64100 ምናምን ብር ተበድሬ ባጃጅ ገዛሁ። ብድር አጥናል። ብድር መበደር ፈልጋለሁ። ብድር ግን ተበድሬ ምሰራበት ከሆነ ነው መበደር ያለብኝ። ማልሰራበት ከሆነ ደግሞ ብድሩ በኔ ላይ ነው የሚሰራው። ስለዚህ አንድ ብድር ከመውሰዴ በፊት ጨምሬ ምን ማድረግ እንዳለብኝ ሳላቀድ ብድር ባልወስድ። ምክንያቱም ያ የተበደርኩት ገንዘብ 2 ቀን በኔ ላይ ውሎ ቢያድር የሚሰራው ስራ ስላለ ማለት ነው። ቀጥታ የሆነ ለውጥ ምን ነው የኢኮኖሚውን ነው። ከሱ ውጪ ግን የሰው አስተሳሰብ መለወጥ፣ ቅድም ያልኩት የቁጠባ ባህል መለወጥ። በተለይ ይሄን ከነዚህ ቁጠባና ብድር የህብረት ስራ ማህበር ገጠር ካሉት ብዙ መማር የሚቻል ይመስለኛል። ይሄ ለውጡ ምንድን ነው የሚለው የአስተሳሰብ ለውጡ ነው በዋነኛ ነገር። ያንን ባጃጅ አመቱ ሙሉ ሰራሁበትና መልሽ ይሸጥኩት። ስሸጥ እዳይ ከፊ የተረፈኝ ገንዘብ ስለነበረ እቁብ ላይ ያንን ሁለቱ አንድ ላይ ደምሬ 2 አዲስ ባጃጅ ገዛሁ። ያኛው የመጀመሪያ ሽጬ ማለት ነው። እንደገና በሁለቱ ባጃጅ እየሰራሁኝ እቁብ እንደገና ገባሁ። ከማህበረይ ተበድሬ እንደገና መኪና ገዛሁ። መጀመሪያ እንደገዛው ለሾፌር ነበር መሰጠው መኪናዬ። እኔ ራሴ ይዤው በቀላሉ በቀን አላገኘሁም ካልኩ 700 800 ብር ገበያ ባለ ሰዓት 500 ብር ገበያ ባለ ሰዓት እስከ 2000 ብር 1000 ብር ኮንትራት ስራ ባገኙ ሰዓት እንደዚህ አማካኝ ሲወስደው ግን አጠቃላይ የቀን ገቢ እስከ 1000 ብር አገኛለሁ። ቤት አለኝ፣ በገጠር ደረጃ የመኖሪያ ቤት አለኝ። ያው በመጠኑ ያው ከብትም አደልባለሁ፣ እነዚህ የሚታዩ ንብረቶች አሉኝ። በከተማም ደረጃ የተወሰነ ቤት አለኝ። እኔ አሁን የ8 ልጆች አባት ነኝ። እንግዲህ ያው ደስተኛ ሆኜ ነው የምኖረው። አሁን ልጆች የሚፈልጉት ነገር ሁሉ ማሟላት ይችላሉ።
ለወደፊት ንግድም ራሱ ለመስራት ስላሰብኩ እህል ምናምን ለመስራት ስላሰብኩኝ አሁን ለመጀመሪያ ጊዜ እቁብ ቢደርሰኝ ብድር ተበድሬ ተጨማሪ ብድር ፊት ለፊቴ ላይ መኪና መግዛት ነው የምፈልገው የፌሳር። ስሜ ወርቁ አዲሱ ባላለሁ። መጀመሪያ ድሮ ሰራ የነበረው ሊስትሮ ነው። አንድ 3 አመት አካይ ምናምን ያህል ሊስትሮ ሰርቻለሁ። ቀባለሁኝ፣ ሰፋለሁኝ፣ ሶል ቀይራለሁኝ። 50 ብርም ድረስ ከፍተኛ አገኛለሁ። 20 ብር፣ 30 ብር ድረስ አገኛለሁ። ያው ወደ 15 ብር አካይም እንደዚያ ያው አስቀምጣለሁ በቀን አብሬጅ። እና ኢንዱስትሪነት ህይወቴ በጣም እኔ ለኔ በቃ አሪፍ እንትን ብዙ ትምህርት ያገኘውበት ነው። ጎን ለጎን ከዚያው ከኢንዱስትሪ ጋር አብሮ የሚሄድ ሶል ጫማ ካልስ ነገር ቀበቶ ነገር ይዝ ነበር ጎን ለጎን። ጓደኞች እንዲህ አይነት ማህበር አለ እናልባሽ አንተ ከወደፊቱ ለምታስበው ነገር ካለ ከዚያ ገብተህ ለምን ይሆን ነገር እንትን አትልም ሲሉኝ አሃ ካለማ አገባለሁ ነው መግባት ፈልጋለሁ ብዬ መጣሁኝ። አጣራው እዚህ ቃል ኪዳን ማህበሩስ ጠይቃቸው በቃ እንዲህ ነው አባል ለመሆን ይሄን እንዲህ አይነት ነገር ማሟላት አለበት ክራይቴሪያው ይሄ ነው ይሄን ካሟላህ በቃ የብድር አገልግሎትን ተጠቃሚ መሆን ትችላለህ አባል መሆን ትችላለህ አሉኝ። አባል ሆንኩኝ። እዚያ ቆጠባ እየቆጠብ ቆየሁኝ የተወሰነ ጊዜ። እዚያ ትንሽ ሳንቲም ማያዝ ስጀምር ነው ሱቃን የጀመርኩት። እኔ እኮ እንደዚህ መኪና መግዛት ፈልግ ነበር ብር ግን የለኝም ምን ያህል ብር ምሆን ነው ያለኝ እና እናንተ የምታግዙኝ በምን አይነት ነገር ነው አልኳቸው። ስላቸው አይ ጥሩ ነው ብር ይሄን ያህል ብርማ ካለ በቃኛ ግማሹን እንችልህና መኪና መግዛት ትችላለህ በቃ ችግር የለም አሉኝ። እኔም በጣም ተደስቼ 500 ሺህ ብር አበድሩኝ በዚያ ላይ ቀሪውን እኔ ጨምሬ የ950 ሺህ ብር መኪና ገዝቻለሁ። መኪና ወነ ስገዛ የብዙ አይነት ችግሮች እንዳሉ በርግጥ አቃለሁ። አደጋ ቢያድርስሳ ምን ይሆናልው ብዬ አስቤ ነበር። ያው ኢንሹራንስ ገባሁኝ ከመካከለ አደጋ ድረሰችብኝ እሷን ነገር ኢንሹራንስ አሰርቶ ሰጥቶኛል። አሁን በቃ በጣም ባሪፍ ነው ምኖረው በቃ ወደ 25000 ብር አካባቢ ያገኛለሁኝ። እሱን ወደ 17000 ብር አካባቢ ዳመልሳለሁኝ። ኦልሞስት ወደ 5000 ብር አካባቢ በወር ቆጥባለሁኝ የሚቀመጥ በቃ ተጠባባቂ ማለት ነው። እና ነው ጥሩ ነው በጣም ነው መደሰተው። ለደት የብረሰራ ማህበር ማለት ወጣቱን እየተደራጀ ብድር በመስጠት ወደ ስራ እንዲገባ በማድረግ ህብረተሰቡም በአጠቃላይ ወደ ልማት እንዲገባ ያደረገው ተደራጅቶ የገንዘብ አቅም ሊፈጠር መቻሉ ነው። እና ዋናነት የብረሰራ ማህበራት ተልኮ ትርፍ መሰብሰብ አይደለም። ዋናው ትርፍ መጀመሪያ ያባሉን ጥቅም ማስጠበቅ ነው። ያባሉን ጥቅም ማስጠበቆ የተወሰነ ትርፍ ከተገኘች በአካባቢ ልማት ላይ መሳተፍ። እንግዲህ ለደት ዩኒየን ያው ፋስ መጣ ከተማ ላይ እንደምታወቀው አንድ መዋለ ጻናት ሰርቶ አስረክቧል። ሁለተኛ ደግሞ ከዚህ የውሃ አገልግሎትም እንደዚሁ ሰርቶ አስረክቧል። እንደዚህ የማህበራዊ ችግሮችን ፈቷል ማለት ነው። ቀደም ሲል የተናጠል ኑሮ ወይ ብቻውን እንደ ሰው ኑሮውን ለማሸነፍ እንተፈንተፍ ነው ብዙ ጥይት አይታይም። አሁን ግን ህብረተሰቡ ተቀናጅቶ ገንዘቡ ተቀናጅቶ ሲጓዝ ያው ለውጦች እያየን ነው። እኔ እንግዲህ ገጠሩ ነው ኢምፕረስ የሚያደርገኝ። ለምን አሁን በማይክሮ ፋይናንስ ማይቻለው በባንክ ማይቻለው በዚህ በቁጠባና ህብረት ስራ ማህበር ድረስ ሄጄ ስለ ቁጠባ ስለ የቁጠባን ህብረት ስራ ማህበር ያላችሁ ስሜትና በዛ ተለውጠው ሳይ ሪሊ ፓወርፉል የሆነ
የዲቨሎፕመንት ቱል ነው ማለት የልማት መሳሪያ መሆኑን ነው ያየሁት። ስሜ ውብሸት ተገኑ ይባላል። እዚህ ማህበር ውስጥ ገባሁት ሲመሰረት መስራች ነኝ። 1987 ነው ግንቦት ወር የተመሰረተው። ከዚያ ጊዜ ጀምሮ አባል ነኝ። አሁን የምሰራው በመምህርነት ነው። ይሄ ቁጠባ ማህበር ለእኔ ህይወቴ መንገዴ ነው ማለት እችላለሁ። መጀመሪያ ባለቤቴን የተወሰነ በጣም መጠነኛ ስራ ነበራት። ያንን እንድታደርገኝ በዲፕሎማ አስተማርኩኝ። ከዛ ላ ድግሪው እንድትቀጥል ያደረኩት በዚህ በቁጠባ ማህበር ነው። አንዲያ ነው በትምህርት ደረጃ። ከዛ ሷስ ጥርስ ደግሞ እኔ ትምህርት ቤት ገባሁኝ። ራሴን የተወሰነ ነገር አሻሻልኩኝ ትምህርቴን። ባለቤቴ በፋርማሲ ነው የጨረሰችው። ስለዚህ መድኃኒት መደብር ከፍተን ተደራጅቶ ጥሩ ካፒታል ኖሮት እንዲንቀሳቀስ እያደረግን ያለ ነው በዚህ ማህበር ነው። ፋርማሲውን ለማደራጀት ተለያዩ ነገሮች አድርገናል። ለዛ ፋርማሲ አሁንም ጥሪታችን አቅማችን ይሄ ማህበር ነው። ካፒታሉ እስከ 120 እስከ 150 ሺህ ብር ይገመታል። ቤት ለመስራት የቤት እቃዎችን ለማሟላት ከዚህ ማህበር ገንዘብ ወስጄ በአግባቡ መልሼ አሁን መናገር ይችላልው የተሟላ ቤት ዌል ፈርኒሽድ የሆነ በአግባቡ የተደራጀ ቤት አለኝ። ይሄኛው በ85 86 አካባቢ የሰራሁት ቤት ነች። አሁን ምታዋት አምራ ያለችው የተወሰነ እሴት ተጨምሮባት ነው ቀለም ተቀባብታ። ከዚያ በኋላ ግን በደረ ቁጠባ ቁጠባ ከገባ በኋላ ይሄኛውን ቤት ሰርቻለሁ። እንደሚታወቀው የብዙ መምህር እና ቤተሰቡ ኑሮ ከእጅ ወደ አፍ ነው። ነገር ግን በመቆጠብና ለቁም ነገር በመበደር ይሄን የመሰለ ቤት ሰርቻለሁ። ምናልባት ለመምህር ይሄ አይበዛበትም ብዬ ነው ማስበው። ከፋሚሊ ብንጀምር በፋሚሊ ደረጃ የፋሚሊ አንድ ቤተሰብ በአግባቡ የቁጠባ ባህሉን ቢያዳብር ኑሮውን በሰፊው ሊቀይር ይችላል። አሁን ህብረት ስራ ማህበራት አካባቢ ስንመጣ የቤት ሰራተኛ የነበሩ የቤት ሰራተኛ የነበሩ በርካታ ወጣቶች ሴት ወጣቶች ከተወሰነች ሁለት ብር ቁጠባ ተነስተው ዛሬ 4-5 ሰው መቅጠር የቻሉ ድርጅት የከፈቱ በርካታ አሉ። ኑሯቸውን የቀየሩ። ስሜ መስከረም ንማን ይባላል። የምሰራው የተለያየ ነገር ሞክር ነበር። ሰው ቤትም ሰርግ ምናምን ባለበት ቤት ወጥ ምናምን ሰራ ነበር። ሰው ቤት ስሰራ ያው 80 ብር ነበር ማገኝ። 80 ብር ያገኘው በምንም እንትና ተመልሼ ደግሞ ያው ሰፈር ምናምን ብድር ሄድ ነበር። በጣም አድካሚ ነው። ያው የመጀመሪያ ልጅ እንደወለድኩ ነበር እና ያኔ ጡት ሁሉ እየያዘኝ ቀን ሙሉ እዛ እየዋልኩ ልጄም እየተራበች ነበር እና በጣም ድካም አለው፣ ስቃይ ነው። ልብህ አትደሰትም መኖር ያው እስካለብህ እኖራለሁ እያልክ ነው እንጂ በጣም ልፋት ነው። ቁጠባ ያው በ93 አካባቢ ነው የጀመርነው 30 ሴት ሆነን። ከዛም ባለሙያ ተመድቦልን ያው እየቆጠብን በወር 8 ብር ነበር ምን ቆጥበው። ከዛ በቆጠብ ነው
360 ብር ተበደርኩኝ። በፊት ማያ ስለነበረኝ ለምን ሲንጀር ተከራይቼ ለምን ቤቴ ውስጥ ሰው ቤት ከመሰራ ቤቴ ውስጥ ጨርቅ 1 ሜትርን 2 ሜትር ጨርቅ አምጥቼ ለምን አልሰራ ብዬ ያንን ማያ እንትን ስላልለኝ ያንን ሲንጀር ጀመርኩኝ። ሰፈር አሰባስቤ ወቆግቡልኝ አልኳቸው። እንደዚህ ያልጋለብስ ጀመርኩ። ወቆግቡልኝ ያልጋለብስ ወቆባልኳቸው። ያንን 10 ሴት ሆኜ አደራጅቼ ያንን ተራ በተራ እየሰራው በሳምንት ያንን ሰው ቤት ትቼ ያንን ስራ ይጀምርኩ። ከአስር ሰው ወደ 20 ሰው ከ20 ሰው ወደ 30 ሰው ይያል እያሳደግኩ ሌሎችም እየተሳተፉልኝ ሌሎችም ያው በጣም ስራዬን አድንቀውት እየመጡ እያሰሩ ለምን ከቤት ወደ ሱቅ መውጣት አለብኝ ብዬ ወደ ሱቅ ወጣው። ጋጣሚ እኔም ባለቤቴም አንድ ላይ ነው የምንሰራው። ዛሱም በፊት ምንም ስራ አንነበረው ከዛ በኋላ አብረን እንስራ ብለን ተባብረን እሱ የለባሽ ልብስ እየሰራ እኔ ደግሞ አልጋ ልብስ እየሰራው ስራው እየጨመረ ሲመጣ ለምን ተጨማሪ ሰራተኛ መቅጠር አለብን ብለን እንደገና ተጨማሪ ሰራተኛ ቀጥረን እና ከዛ በኋላ በቃ ማደግ ሆነ። የማርፈበት ጎጆ ያው እንደምታዩ አለ። ድሮ እኔ 30 ብር አጥቼ መድኃኒት መገዛበት አጥቼ ቀበሌ ፎቶዬ እንትን ያለበት ጊዜ አለ። ፎቶዬ ቀበሌ ሄዶ እርዳታ ተለምኖልኛል። አሁን ግን የሌላም ተርፍ ያለው ሌላ በስሪ እህቴ ወንድሜ አስተምሬ አስመርቅ ያለው እና ልጆችን እያስተማርኩ ነው። በጣም የበለጠ እንዲህ በደንብ እንትኑ ራይ አለኝ የሆነ በቃ ስራም ለውጦ የመስራት ነገር አለ። ያለኝን ስራ ደግሞ በጣም በሞዴል በመስታወት በምናምን ተደርጎ ደና አድርጎ መስራት ራይ አለኝ። ሴቱም ደግሞ በተለያየ ነገር እየገባው ነው። ይሄን ቁጠባ ቆጥቤ ከቡና ማጠፋው የት መድረስ አለብኝ የሚለው ተረተውታል ሴቱ ማለት ነው። ተደራጅተን ከመጀመራችን በፊት ያው ስራም የለንም። ያው ወንድ ባመጣው በሰጠን ነው የምንስተዳደር። ጓደኛ ለጓደኛ እንኳን አንገናኝም ነበር። ምድጃ ውስጥ ነበር ስንማጠመጥ የምንውለው። ያው በሱ ቁጥጥር ስር ሆነን የሚሰጠንን ተቀብለን ቢበቃም በቃም ባይበቃም እንደ ነገሩ እንኖራለን። ወዴትም የምንሄድበት መንገድ የለንም፣ አማራጭ የለንም። ተጽዕኖም ነበረብን። በተለይ የዚህ አካባቢ ወንዶቹ ተጽዕኖ አለ። እኩልነት የሚባለውን ነገር አያውቁትም። አሁን ነው እንዱም ያወቁት። እነዚህ የሴቶች ማህበር በዚህ በቁጠባ በመደራጀታችን ነው እኩልነታችንን እንኳን ያወቅ ነው። አሁን ግን በራሴ መስራት ከጀመርኩ በኋላ ማለት ነው የምፈልገውን ነገር ሁሉ ማድረግ እችላለሁ። በራሴ አይምሮ ማለት ነው አደርጋለሁ። እንደውም ማድረግ የማይገባው ነገር ይሄ ነገር ባናደርግ ሴ ለምን ብዬ እኔ ራሴ በኃይሌ ማድረግ አለብኝ እለዋለሁ። በቃ እኔ ምን ቸገረኝ ነው በቃ የሚለው ማለት ነው። መደረግ ያለበት ነገር መደረግ አለበት እለዋለሁ፣ ምክንያቱም ስላለኝ ማለት ነው። በሌለኝ ሰዓት ግን ያው አልቅሼ ወደ ቤት እንጂ ወደ ውጭ አለ። የባሏ ጥገኛ ሆና ለጨው አምጣ ለምናምን ከሚለው ስትወጣ ራሱ በቤተሰቡ ሰላም ነግሳል። ከዛ በኋላ አሁን ቅድም የምትለው ፖለቲካል ኢምፓወርመንት የምትለው ደግሞ ምንድን ነው? ከወጣች መሰብሰብ ጀመረች፣ ማወቅ ጀመረች፣ መማር ጀመረች። ፋይናንሻል ኤጁኬሽን ተሰጣት፣ ብዙ ስልጠናዎች አየች፣ አብራ መወያየት ጀመረች ራሱ። ብዙዎቹ የገንዘብ ቁጠባና ብድር ለመሰራት የሴት አባላት ቁጥር ከፍ ይላል። የአባላት ቁጥር ከፍ ባለባቸው የአመራሮቻቸውን ቁጥር ከፍ ይላል። ሴቶች የመሯቸው ማህበራት በጣም ውጤታማ ናቸው። ስለዚህ እነኚህን ማህበራት እየመሩ ያሉ ሴቶች
ተፈላጊነታቸው በጣም እየጎላ ነው ሄደው በየት ባስተዳደር አካባቢ ወረዳን እንዲመሩ ቀበሌን እንዲመሩ የቀበሌ መዋቅር የመንግስት መዋቅሩን እንዲመሩ እየተመረጡ ነው ያሉት። በማህበሩ ላይ ያለኝ ኃላፊነት ምክትል ሊቀመንበር ነኝ። በቀበሌ ውስጥ ደግሞ ምክትል አፈ ጉባኤ ነኝ። የውሃ ሀብትና ኢነርጂ ቢሮ ገንዘብ ያዥ ነኝ። የከተማው ሶሻሊ አክሴፕታንስ እያገኙ ነው ያሉት። በአካባቢ ሶሻል ተቀባይ ማህበራዊ ተቀባይነታቸው እጅግ እያደገ ያለው በህብረተሰብ ውስጥ በአመራር ውስጥ በወንዶች አካባቢ ያለው አስተሳሰብ አመለካከት ጭምር እየተቀየረ ነው ያለው። ስሙን ነጻነት ያልነው ሴቶች ከምድጃ ወጥተው አደባባይ ላይ ወጥተው በማህበር ተደራጅተው ነጻነት ያገኙበት ነው በሚል ነው ነጻነት ፋና ያልነው። ያው ወደ ዩኒየን ከዞረ በኋላ ጠርተውን ወንዶችንም ብታሳትፏቸው ምን አለበት ብለው ሲሉን እኔ እጄን አውጥቼ ወንዶች መግባት የለባቸውም ነው ያልኩት። ለምን ብትል አሁን እዚህ አካባቢ ብዙን ጊዜ በጣም ብዙ ማዝመራም ካገኙ ብዙ ብርም ካቆጠሩ ሚስት ለማግባት ነው የሚቸኩሉት። ስለዚህ ብራችንን ወስደው ሚስት ነው የሚያገቡበት። ስለዚህ እኛ ወንዶችን አናሳትፍም አለ። አይ ቢገቡ ምንም አመጡም፣ ያ ወንድሞቻችን ናቸው ባሎቻችን ናቸው። ቢገቡ አመራር ቦታ አናደርጋቸውም እንጂ አባል ሆኖ ቢቀጥሉ አንደኛ ቁጠባም ይለምዳሉ እነሱ በየመጠጥ ቤት ያላቸውን ከሚያጠፉት ባሎቻችን ናቸው። በግድ ተቀብለን ቁጠባ ላይ ብናውለው ዞሮ ለኛ ተጠቃሚ ነው የሚለውን ተወያይተን አንድ ላይ ተወያየንና በቃ እንዲገቡ አባል እንዲሆኑ ፈቀድንላቸው። የሴት አመራሮች ቁጥራቸው በጣም በበዛባቸው ማህበራት ወንዶቹ እኛ አልተመረጥንም እኛ አመራር ልንሆን ከልክለውናል ሴቶቹ እያሉ ኮምፕሌን እያሉ ራሴ በተገኘባቸው መድረኮች እያነሱ ነው። ስብሰባ እንኳን ብንጠራቸው ላይገኝልን ይችላል፣ የተለያየ ቦታ ሊሄዱ ይችላሉ። እኛ አመራር ላይ እንኳን ወንዶችን ያላሳተፍንበት ምክንያት ወንዶች ከሆኑ ይጎትቱብናል የሚል ስጋት ስላለን ነው። ኢቨን አንዳንዶቹ ማህበራት ጋር ስንሄድ የሚያነሱልን እኛ ወረዳው ቀበሌው እየተሻማን ተቸገርን፣ እኛ ያፈራናቸው ሴቶች በሙሉ ወረዳው እና ቀበሌው እየወሰደብን ነው አመራር ጋር አድርጎ እያሉ ነው ያሉት። እኛ ደግሞ ተወሰዱ ተጎዱ ሳይሆን የምንለው እንደ መንግስትም ተጠቃሚ ነን ነው እያልን ነው። ለምን ሴቶቹን ኢምፓወር እያደረግን ነው። ሴቶችን ኢምፓወር አደረግን ማለት ደግሞ ሴቶችን አበቃን ማለት ደግሞ አንድ ቤተሰብን አበቃን ማለት ነው። ቤተሰብን አበቃን ማለት ደግሞ አካባቢን አበቃን ማለት ነው። እና ያ ከቤተሰብ ከአካባቢ አገር ነው እንግዲህ እየበቃ የሚሄደው። ይሄ እንግዲህ ሴቶች እንግዲህ በተጨባጭም እድል እንጂ ችሎታ አላጡም የሚለውን ነው እንግዲህ ይሄ የሚያስተምረን። በዋነኝነት ነገር የአገር ኢኮኖሚ እድገት በቀጥታ ከቁጠባ ጋር የተያዘ ነው። በእኛ ትምህርት ማለቴ ነው። ይሄ ሴቪንግ ኢኳል ቱ ኢንቨስትመንት የምንለው የቤዚክ የማላለም የ101 ማክሮ ኢኮኖሚክስ ትምህርት ነው። እንደነ አሁን እየገነባን ያለነውን የህዳሴ ግድብ ማየት ይቻላል። የህዳሴ ግድብ ከየትኛውም አካል አለምን ካለን ነው እያሰባሰብን ያለነው፣ ቁጠባ ነው እያሰባሰብን ያለነው። ከእያንዳንዱ ቤተሰብ፣ ከእያንዳንዱ ግለሰብ፣ ከእያንዳንዱ ቤተሰብ ነው ቁጠባ እየተሰባሰበ ያለው እና በሁለት እግራችን ቆመን የማይቻል የሚመስለውን አይቻል የሚባል የነበረው ነገር እንዲቻል እያደረግን ያለ ነው። የቁጠባ አስፈላጊነት፣ የቁጠባ ጠቃሚነት ከዚህ መረዳት ይቻላል። የመጀመሪያው በአሁኑ ሰዓት ልዩ የሚያደርገው ኢንቨስትመንት ኦፖርቹኒቲስ መኖር ነው። ኢንቨስትመንት ኦፖርቹኒቲስ ስላለ በመንግስትም በግለሰብም አሁን ኢንቨስት የማድረግ ፍላጎት ስላለ ብድር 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 ይላል። ለብድር የሚሆን ገንዘብ ከየት ይገኛል? ከቁጠባ ነው በዋነኝነት። የዚህ አሰራር ቢሰፋ በአገር ደረጃ ማለት ነው። በኢትዮጵያ ውስጥ ያሉ ቀበሌዎች ስንት ቀበሌዎች ሊኖሩ ይችላል? እኔ አላቅም። እቺ አንድ ቀበሌ ናት። አንድ ወረዳ ማልሙላችሁ ማለት እኮ አንድ ቀበሌ ናት። በዚች መልክ ብዙ ቀበሌዎች በአገር ደረጃ ሲኖሩ በዚች ቀበሌ ስንት ነው? 6 ሚሊዮን 5.6 ሚሊዮን ተሰብስበዋል። በሁሉም ቀበሌዎች 5.6 ሚሊዮን ቢሰባሰብ ያንን ሁሉ ልማት ስራ ላይ ቢውል መንግስት ከውጭ ያለው የገንዘብ ግንኙነት ምን ሊያደርግለታል? ሌላ ያቋርጥ እኮ ይችላል። አያስፈልገውም እኮ ብር እኮ አለ። አጠቃቀም ላይ ነው። አሁን ከተለያዩ
በኛ ሀገር ላይ ተጽዕኖ ሊፈጥሩ የሚችሉ በፖሊሲያችን ላይ ተጽዕኖ ሊፈጥሩ የሚችሉ በልማት አቅጣጫችን ላይ ተጽዕኖ ሊፈጥሩ የሚችሉ እንደነ ዓለም ባንክ የዓለም አቀፍ የገንዘብ ድርጅት እና IMF ስንወስድ የራሳቸው የፖሊሲ አቅጣጫ አላቸው። እነሱ ሊመሩበት ጥቂቶቹ ተጠቃሚ ሊያደርግ የሚችል የፖሊሲ አቅጣጫ አለ። እኛ ደግሞ መንግስታችን መላውን ህዝብ በተለይም በዝቅተኛና መካከለኛ ኑሮ ደረጃ የሚኖረውን ሰፊውን ህዝብ ተጠቃሚ ሊያደርግ የሚችል የልማት አቅጣጫ ነው ያለው። ሶ ይሄን የልማት አቅጣጫ እንቅፋት የሚሆኑ ፖሊሲዎች እኛ ላይ እንዲጫኑ እድል ይፈጥራል። ከሀገር ውስጥ የመጣ ሪሶርስ ነው አሁን ያደግንበት ያለ ነው እድገት። ስለዚህ ይሄ ቀጣይ ነው ወይ ከውጭ መጥቶ አንድ ጊዜ መጥቶ እንደገና በፖለቲካ ምክንያት የሚቀር ነገር አይደለም። አስተማማኝ የሚያደርገው አንዱ የኛ ልማት የተመሰረተው በሀገር ውስጥ ቁጠባ ላይ ነው። ያው አንዱ መሰረታዊ እኔ ይሄ እድገት ቀጣይ ነው ምለው በዚህ ነው። ይሄን ወሳኝና ቁልፍ ሚናቸው እንዲጫወቱ ደግሞ ወሳኝና ቁልፍ የሆነ ድጋፍ ያስፈልጋቸዋል፣ ክትትል ያስፈልጋቸዋል። የማን ከላይኛው ከከፍተኛ የፖሊሲ አውጪ አመራር እስከታች ያለው አመራር ብቃት ያለው ድጋፍ እስከላረግላቸው አሁንም ማነሳቸውን ሚና ሊጫወቱ አይችሉም። የኢኮኖሚ ጠቀሜታው ግልጽ ነው። ቀደም እንዳልኩ ነው ገና ብድሩን ሲሰጠው ባጭር ጊዜ ውስጥ ለውጥ የምታይበት ነው። ምን ያስተማሪም ነበርኩ ይሄ ሴክተር ደስ የሚለኝ ነገር ምንድነው በስድስት አመት ባልሞላ ጊዜ ውስጥ የሰው ህይወት ተለውጦ የምታይበት ነው። ድህነትን ታሪክ ተረት ለማድረግ እኔ ምናልባት ወደ ቡታጅራ አካባቢ ሄዳችሁ ከነበረ ያ አህያ ጋሪ ነዳይ የነበረው ሰውዬ ዛሬ ሁለት ቪላ አለው፣ ሁለት ባጃጅና ሚኒባስ አለው። ድህነትን ተረት አድርጓል። እሱ ከመካከለኛ ገቢ ካላቸው ሰዎች ተርታ እየተሰለፈ ነው ያለው። ያቺ ቤት ሰራተኛ የነበረችው ሴት ማለት በሁለት ብር ቁጠባ ተነስታ ዛሬ ባለቤቷን ጨምሮ አራት ሰው ቀጥራ ድርጅት የራሷን ድርጅት ከፍታ እየሰራች ያለችው። እኛ ድህነትን ተረት ተረት እናደርጋለን ስንል አሁን ያነሳውልህን የቡታጅራውን ወይ ጎንደር ላይ ያዩት ወይም ትግራይ ላይ እንደመሆን ያካባቢ ያያቸዋቸው ነገሮች ማለት ነው። የነኚህ ድምር ውጤት ነው ድህነትን ተረት የሚያረጋው። ሶ ይሄን ተረት በማድረግ ረገድ ህብረት ስራ ማህበራት የማይተካ ሚና ነው ያላቸው። የትኛውም ተቋም ብናደራጅ እያንዳንዱ አርብቶ አደር ጋር ሊደርስ፣ እያንዳንዱ አርሶ አደር ጋር ሊደርስ፣ እያንዳንዱ ከተማ ነዋሪ ጋር ሊደርስ አይችልም።